Okay, so the target vocabulary for this video is autobiography. Autobiography የሚለው ይህ የእንግሊዘኛ word ግለ ታሪክ ማለት ነው። ግለ ታሪክ። በባለ ታሪኩ የሚጻፍ ግለ ታሪክ። አንድ መጽሐፍ ቢጻፍ ያ መጽሐፍ ደግሞ ግለ ታሪክ ቢሆን ያንን ታሪክ ወይም ደግሞ የግሉን ታሪክ የጻፈው ራሱ ባለቤቱ ነው ማለት ነው። ኦኬ፣ ያ ማለት ነው አውቶባዮግራፊ። ለምሳሌ እኔ የራሴን አውቶባዮግራፊ ብጽፍና ባሳትም ያንን አውቶባዮግራፊ የጻፈው ሌላ ሰው ካልሆነ እሱ አውቶባዮግራፊ ነው የሚባለው። ኦኬ፣ ሶ ግለ ታሪክ የሚባለው ትርጓሜው እሱ ነው። ታሪኩ የሰውየው ታሪክ በራሱ ሰውየው ከተጻፈ። ኦኬ፣ አንዳንድ ታሪኮች በሌላ ሰዎች ስለሚጻፉ ነው። በራሱ ሰውዬ ከተጻፈ በታሪኩ ባለቤት በሆነው በራሱ ሰውዬ ከተጻፈ ያ አውቶባዮግራፊ ይባላል። ኦኬ ሶ ሌትስ ሉክ አት ዋን ሴንቴንስ። ሂዝ አውቶባዮግራፊ ዋዝ ፐብሊሽድ ኤ ፊው ይርስ አጎ። ሂዝ አውቶባዮግራፊ ዋዝ ፐብሊሽድ a few years ago. Okay. He's all right. Yersu Maletno. Then autobiography. Autobiography. Okay. Gille tarik tariku berasu betariku balebeti tesafe was. ኦኬ ይሄኛው ፓስት ነው፣ ነበር ማለት ነው። ፐብሊሽድ ኦኬ፣ መታተም። ኤፊው ኦኬ፣ ጥቂት ማለት ነው። ይርስ አመታት። ኦኬ አመታት። ዘን ኤጎ በፊት። ስለዚህ ይህንን አጠቃላይ አረፍተ ነገር ሂዝ አውቶባዮግራፊ ዋዝ ፐብሊሽድ ኤ ፊው ይርስ አጎ የሚለውን ይህንን አጠቃላይ አረፍተ ነገር ወደ አማርኛ ስትተረጉሙት ምን ብላችሁ መተርጎም ትችላላችሁ? እኔ ከመጻፌ በፊት አረፍተ ነገሩን እናንተ መጀመሪያ በግላችሁ ብትሞክሩት ቪዲዮውን አቁማችሁ መልካም ነው። ምን ማለት ትችላላችሁ? የእርሱ ግለ ታሪክ የታተመው ከጥቂት ዓመታት በፊት ነበር ማለት ትችላላችሁ። የእርሱ ግለ ታሪክ ወይም አውቶባዮግራፊ የታተመው ከጥቂት ዓመታት በፊት ነበር። ከጥቂት ዓመታት በፊት ነበር። ኦኬ ሶ እንግዲህ እዚህ ጋር ከደረስን ሌላ ደግሞ በሚቀጥለው አጠር ያለ ቪዲዮው እንዳይበዛ ሌላ አጠር ያለች ቪዲዮ ደግሞ ይዤላችሁ እመጣለሁ። ያ ቪዲዮ የሚሆነው አሁንም በዚህ በቮካብለሪዎች ላይ ነው የሚሆነው። ስለዚህ ተከታተሉ። ካያችሁ ከተመለከታችሁ በኋላ ለሌሎች ብታጋሯቸው መልካም ነው የሚሆነው። ከስር ላይክ ብታደርጉ በጎ ነው የሚሆነው። በሌላ ቪዲዮ እስከማገኛችሁ በያላችሁበት ሰላም ሁኑ። ቻው።